ሰላም ሰላም ክብሯን ያውራምባ ቤተሰቦች የሉት ምረጫዎች ዘላችሁ መጥናል። በዛሬው የዜና ወጃችን ካለፉት 2 ዓመታት ወዲህ በትግራይና በማዕከላዊ መንግስት የተፈጠረው የፖለቲካ መካረር ተከትሎ በየቀኑ የሆኑ ባላንኳር ጉዳዮች ላይ ማተኮር አዳዲስ መረጃዎች የምናስደምጣችሁ ነው። አብራችሁ ቆዩ። ዓለም አቀፍ ማህበረሰብ ስልጣን ላይ ባለው ቡድን እርምጃ እንዲወስድ የትግራይ ብሔራዊ ክልላዊ መንግስት ጥሪ አስተላለፈ። የትግራይ ክልል መንግስት በኮሙኒኬሽን ቢሮ አማካኝነት ከደቂቃዎች በፊት ባወጣው መግለጫው እንዳመለከተው ከሆነ በስልጣን ላይ ያለው ኃይል በትረ ስልጣን ከተቆጣጠረበት ጊዜ አንስቶ በትግራይና ተጋሩ ላይ አስከፊ የሚባል ድርጊቶች ይፈጽምና አበክሮ ሲሰራ ቆይቷል ብሏል። የትግራይ ህዝብና መንግስት በአሃዳዊና አምባገነናዊ ቡድን ተከታታይ ጸረ ህዝብ እርምጃዎች አይንበረከኩም ያለው መግለጫው ነገሮች ተባብሰው ወደ ከፋ ሁኔታ ሳይሸጋገሩ ዓለም አቀፍ ማህበረሰብ አስፈላጊው እርምጃ እንዲወስድ ሲልም ጥሪ አቅርበዋል። በስልጣን ላይ ያለው ኃይል በትግራይ ህዝብ ላይ እየተከተለ ያለውና ከሄደ ጥፋት መንገድ እንደሆነ ሁሉም ኢትዮጵያዊ ሊገነዘብልኝ ይገባል ስትል ትግራይ አሳሰበች። ትግራይ ይህንን ያለችው ዓለም አቀፍ ለጋሽ ሀገሮች ለገብረው ሲሰጥ የቆየውና ለሴፍትኔት ፕሮግራም እርዳታ የሚውለው ገንዘብ ለሁሉም ክልሎች ተልኮ ሲያበቃ ወደ ትግራይ ይላክ የነበረውና የሶስት ወር በጀት የሆነው 285 ሚሊዮን ብር መከልከሉን ተከትሎ ነው። የትግራይ ክልል የግብርናና ልማት ቢሮ ኃላፊው ዶክተር አትንኩት መዝገቡ እንዳሉት ከሆነ ታዲያ በስልጣን ላይ ያለው ኃይል በትግራይ ገበሬዎች ስም ከለጋሽ ዓለም አቀፍ ሀገሮች የመጣው እርዳታ ማስቀረት የሚችልበት አቅም የለውም። ቢችል ኖሮ ተግባሩ በትግራይ ህዝብ ላይ ሊፈርዱ የሚችል ፍርድ የት ላይ እንደደረሰ ግን አመለካች ነው። በመሆኑም የኢትዮጵያ ህዝብ ህገወጥ ቡድኑ በትግራይ ህዝብ ላይ እየተከተለ ያለው አካሄድ የጥፋት መንገድ እንደሆነ ሊገነዘብልን ይገባል ሲሉም ተደምጠዋል። የዓለም አቀፍ ለጋሾች የሰጡት ድጋፍ የት እንደዋለ ሊጠይቁ ይገባል። የኢትዮጵያ ህዝቦችም አገሪቱ የቁልቁለት ጉዞ እየተጓዘች መሆኗና ጫፍ ላይ እንደደረስን ማወቅ አለባቸውም ብለዋል ዶክተር አትንኩት። ዶክተር አትንኩት አክለው የትግራይ ጠላቶች ትግራይ ከፌዴራል በጀት ብትከለከል እርዳታ ቢቆረጥባት መንገድ ቢዘጉባት ተርባ የምትሞት ይመስላቸዋል። በተለይ በግብርናው ዘርፍ ትግራይ ራስዋን አትችልም የሚል እጅጉን የተሳሳተ አረዳድ አላቸው። ትግራይ ግን ለሌላው ትተርፋለች። ግብርናችንም የውስጥ ፍጆታችንና የዓለም ገበያም ግምት ያስገባ እንዲሆን አድርገነዋል። እናም ከጉዞዋ የሚገታት አንድም ምድራዊ ኃይል አይኖርምም ብሏል። ወደ ትግራይዋ መዲና መቀለ ሲያመሩ የነበሩ ቻይናውያን በቦሌ ዓለም አቀፍ ኤርፖርት መታገታቸው ተሰማ። በመቀለ የገረብ ግባ የውሃ ፕሮጀክት እየገነባ ያለው የቻይናው ሲጂጂሲ ኩባንያ ሰራተኞች የሆኑት ቻይናዎቹ በኤርፖርት በፖሊስ የታገቱ ሲሆን የያዙት ኤሌክትሮኒክ ቪዛ ወደ ሌሎች የሀገሪቱ ክፍሎች እንጂ ወደ ትግራይ ለመሄድ እንደማያስችላቸው በምክንያትነት እንደተነገራቸው ኩባንያው በጻፈው ደብዳቤ ተመላክተዋል። ቻይናውያኑ ካሰቡት ጉዞ መስተጓጉላቸውን ተከትሎ ታዲያ በማዕከላዊ መንግስት በኩል እስካሁን የተሰጠ ማብራሪያ ባይኖርም ትግራይ በኩል ድርጊቱ ከአሁን በፊት ሲደረግ የነበረ የተለመደ ትግራይን የማንበርከክ ስትራቴጂ መሆኑን እየተነገረ ይገኛል። በትግራይ ክለቦች ላይ የተጣለው እገዳ መነሳቱ ተሰማ። የትግራይ ክልል የእግር ኳስ ክለቦችና ሌሎች የስፖርት ተቋማት ጭምር በኢትዮጵያ ማናቸውም የሊግ ውድድር ላይ እንዳይሳተፉ መንግስት ማገዱን መዘገባችን ይታወሳል። የፌዴራል ስፖርት ኮሚሽን ዛሬ ጠዋት በትግራይ ክለቦች ላይ የተጣለው የእገዳ ውሳኔ ትክክል ባለመሆኑ ውሳኔውን ኮሚሽኑ ውድቅ በማድረግ እንዲነሳ አደርጋለሁ ብለዋል። ኮሚሽኑ ውድቅ ቢያደርገውም በፌዴራል መንግስት የተደረሰ ውሳኔ ተከትሎም በርካቶች ቅጥ ያጣው የሀገሪቱ ፖለቲካ የመበላሸቱ ጥግ ሁሉም ሴክተሮች አዳርሶ ስፖርት ድረስ መዝለቁ ነው፣ አሳዛኝ ነው በማለትም አስተያየታቸውን እየሰነዘሩ ይገኛሉ። አለፍ ብሎም መንግስት እንደሚለው ችግሩ ከህወሀት ጋር ከሆነ ስፖርትና ህወሀት ምን ያገናኛቸዋል የሚል ጥያቄም ያነሳሉ። እናም ውሳኔው ትግራይ ነፃ ለመሆን የሚያስችሏት ገፊ ምክንያቶች አንድ በአንድ እየተሟሉ መሆናቸው ማሳያ ነው የሚሉም በርካቶች ናቸው። ያም ሆነ ባልተጠበቀ መልኩ የፌዴራል መንግስት ከዚህ ውሳኔ መድረሱ በፌዴራል መንግስትና ትግራይ ክልል ያለው የፖለቲካ መካረር ጫፍ ደርሶ የመጨረሻዋ ክር ልትበጠስ ነው ወይ የሚል ነገርም ካርቶች ጥያቄ አዘል ስጋት ሆኗል። የፌዴራል መንግስት የበጀት ድጎማ ቢያቋርጥም እቅዶችን ከመተግበር የሚያስቆመኝ የለም ስትል ትግራይ ገለጸች። የክልሉ የስታቲስቲክስ ኤጀንሲ ዋና ዳይሬክተሩ ዶክተር ሙላት ሲርጋ እንዳሉት ከሆነ ማዕከላዊ መንግስት ትግራይን ለማዳከም በጀት ቢያቋርጥም በትግራይ ኢኮኖሚ ላይ የሚፈጥረው ተጽዕኖ የለም ሲሉ ተናግረዋል። ፌዴራል መንግስት በችሮታ የሚሰጠው በጀትም ስለሌለ ከዚህ በፊትም አልነበረም፣ ለወደፊትም አይኖርም፣ አሁንም የለም። ስለዚህ
የትግራይ መንግስት በራሱ የሚሰበስበው ገቢ አለ ለፌደራል ሚኒካው አለ ዘን እርምጃ መውሰድ ይችላል ይቻላል ምክንያቱም ግብር ሰብስቦ የፌደራል የክልል መንግስት እስከ 6 ቢሊዮን ብር ለፌደራል መንግስት ይልካል ስለዚህ ከሌሎች በተመጣጣኝ መንገድ ፍትሃዊ በሆነ ክፍል ለሌሎች ክልሎች በተመጣጣኝ በፌደራል ምክር ቤት ለሌሎች ክፍሎች ስለሚከፋፈል ነው እንጂ የፌደራል መንግስት እንኳን ለትግራይ ክልልና ለሌሎች ክልሎችም ቢሆን በቾሮታ የሚሰጠው በጀት የለው ዋና ዳይሬክተሩ አክለው ትግራይ ለሚቀጥሉት 5 አመታት የምትተገብራቸው እቅዶች አሏት እና ሙሉ የማስፈጸም አቅም አላትም ብሏል ፌደራል መንግስት እንደለለ ነው የምንቆጥረው ስለዚህ በተግባርም ስለለለ ማለት ስለዚህ ትግራይ based on self reliance በሁሉም የምታወጣቸው እቅዶች resource mobilization basically የህዝብ ሀብት ሲባል ህዝቡ ነው የትግራይ ህዝብ የታቀደውን እቅድ ልማት የማስፈጸም አቅም አለው ስለዚህ ፌደራል መንግስት በጭሮታ የሚሰጠው ነገር ስለሌለ ይሄ ለትግራይ መንግስት እና ህዝብ ብዙ የሚያስጨንቅ ነገር አለ ከዚህ በፊት ከዚህ የበለጡ ካርዶች ተመዘዋል ግን ሁሉም መክነዋል አሁንም ይሄም ምናልባት የመጨረሻ ካርዳቸው ሊሆን ይችላል መዘዋል ግን መምከኑ አይቀርም ማለት ነው በዚህ ነው የምረዳው እኔ የፌደራል መንግስት ካሁን በኋላ ከትግራይ ጋር የሚኖረን ግንኙነት ወረዳና ከተማ አስተዳደሮች ማዕከል ያደረገ ይሆናል ማለትም የማይሆንና ተቀባይነት የሌለው መሆኑንም ዋና ዳይሬክተሩ ተናግረዋል ቀደም ሲል በኢሃዴግ ጽፈት ቤት ሲሰሩ የነበሩ የትግራይ ተወላጅ ባለሙያዎች በማናውቀው ምክንያት ከስራ እንድንሰናበት ተደርገናል ሲሉ ለብልጽግና ቅሬታቸውን ገለጹ። ባለሙያዎቹ ለብልጽግና ፓርቲ ጽፈት ቤት እንዲሁም ለፓርቲው ፕሬዚዳንት ዶክተር አብይ አህመድ ብለው በጻፉ ደብዳቤ እንዳስቀመጡት ከሆነ በማናውቀው ምክንያት ከስራ እንድንባረር መደረጉ ተገቢ አይደለም ብለዋል። የትግራይ ተወላጅ የሆኑት ባለሙያዎቹ የኢሃዴግ ጽፈት ቤት ፈርሶ ወደ ብልጽግና ጽፈት ቤት ቢቀየርም እኛ ባለሙያዎች እንጂ ከመጀመሪያው የፖለቲካ ሽሞኞች አልነበርንም እና አሁን በእኛ ላይ ተፈጸመው ግፍ በማንነታችን ካልሆነ ሌላ ምክንያት ሊኖር አይችልም በማለትም በጻፉ ደብዳቤ አስፍሯል። ባለሙያዎቹ ነገሩ ግልጽ እንዲሆንልን ቀደም ብለን ጠየቅን ቢሆንም በኮቪድ ምክንያት የተጓተተ ስላለፉት ወራት ምላሽን ጠብቅ ካለ ደግሞ ስንንከራተት ቆይተናል። አሁን ደግሞ ኢቫስ ብሎ ከስራ እንደተባረረን ተነግሮናል እና ይህ በማንነታችን ላይ ያተኮረ ጥቃት እንደሆነ ነው የምንረዳው ብሏል። ይህ በእንዲህ እንዳለም ታዲያ የትግራይ ነጋዴዎች በአዲስ አበባ ሚኒስቴር መስሪያ ቤቶች አገልግሎት እንዳናገኝ ተደርገናል ሲሉ ለአውራምባ ተናግረዋል። ነጋዴዎቹ እንደማንኛውም የሀገሪቱ ነጋዴ ከውጭ የሚያስገቧቸው ጥሬ እቃዎችና ሌሎች እቃዎች ማግኘታቸው መባላቸውና እንደምክንያት የሚቀርብላቸው ደግሞ ከትግራይ ክልል ቢሮዎች ሳይሆን ከቀበሌዎች ለሚኒስትር መስሪያ ቤቱ ደብዳቤ ማምጣት አለባቸው የሚል ነው ይላሉ። ለዚህም እንዳታስተናግዷቸው የሚል ለሁሉም ሚኒስትር መስሪያ ቤቶችና ቢሮዎች በሰርኩላር ጥብቅ ደብዳቤ መላኩንም ነጋዴዎቹ ለአውራምባ ተናግረዋል። የትግራይ ክልላዊ መንግስት እስካሁን ያልተለመደ አዲስ አድረጃጀት ሊመሰረት እንደሆነ ተሰማ። አድረጃጀቱ ቴሌኮሙኒኬሽን፣ ኤሌክትሪክ፣ ኤነርጂ እና ፖስታ የመሳሰሉ የፌደራል መንግስት ሊያቀርባቸው የሚገቡ መዋቅሮችን ያካተተ እንደሆነም ተሰምቷል። በዚህ መሰረትም ልዩ አማካሪዎችን በየነ መንግስታ ዲያስፖራ ጽፈት ቤት፣ ፕሬስ ሴክሬታሪያት ጉዳይ አስፈጻሚና ፕሮቶኮል፣ ጸጥታና ደህንነት ኃላፊዎችና መሰል አመራሮች በቀጥታ ተጠሪነታቸው ለርዕሰ መስተዳድር ይሆናሉ። ምክትል ርዕሰ መስተዳድር ተጠሪነቱ ለርዕሰ መስተዳድር ሆኖ አዲሱ አደረጃጀት ለምክትል ርዕሰ መስተዳድር ከፍተኛ የስልጣን የሰጠ ሲሆን የኢኮኖሚ ልማት ትራንስፎርሜሽን ዘርፍ፣ የሲቪል ሰርቪስና የሰው ሀብት ልማት ዘርፍ፣ የፕላንና ገቢዎች ሀብት አስተዳደር ዘርፍ የመሳሰሉ ሰባ ዘርፎችን የሚመራ ይሆናልም ተብሏል። በህዝብ ተወካዮች ምክር ቤት ስብሰባ ላይ በማይገኙ የትግራይ ክልል ተወካዮች ላይ እርምጃ ይወሰዳል ሲሉ የህዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገዘ ጫፎ ተናገሩ። አፈ ጉባኤው በሰጡት መግለጫ እንደተናገሩት ከሆነ ባለፉት ሁለት የምክር ቤት ስብሰባዎች ከአንድ ተወካይ በስተቀር ከትግራይ ክልል የተወከሉ የምክር ቤት አባላት አለመገኘታቸው አስታውቋል። በምክር ቤቱ በኩል ተወካዮች እንዲገኙ ጥረት እየተደረገ መሆኑን ገልጸው ባለመገኘታቸው የሚቀጥሉ ከሆነ ግን አስተዳደራዊ እርምጃ እንወስዳለን ብለዋል። አፈ ጉባኤው በመግለጫቸው እንዳሉት ማንኛውም ችግር በውይይት በህግና አሰራር መፍታት እንጂ አገርን የማፍረስና ህግን የመተላለፍ ተግባር መፈጸም የለበትም ብሏል። አፈ ጉባኤው እንዲህ ብሎ እንጂ የትግራይ መንግስት ካለፈው መስከረም 25 ወዲህ በፌደራል ያሉ ተወካዮች ማንሳቱ የሚታወስ ነው። እናም የአፈ ጉባኤው ንግግር ምናልባትም የምክር ቤት አባላት የነበሩት የትግራይ ተወካዮች ደሞዝ ለማቋረጥ እንዲሁም መኖሪያ ቤታቸው ለመቀማት ያለመ መሆኑን በርካቶች ግምታቸውን በማስቀመጥ ላይ ይገኛሉ።
ፕሬዚዳንት ኢሳይያስ በሰብአዊነት ላይ በሚፈጸሙ ወንጀሎች በስዊድን ክስ ቀረበባቸው። ድንበር የለሽ የጋዜጠኞች ቡድን አርኤስኤፍ የኤርትራው ፕሬዚዳንት ኢሳይያስ አፈወርቂን በሰብአዊነት ላይ በሚፈጸሙ ወንጀሎች ክሱን ስዊድን ለሚገኘው አቃቤ ሕግ አቅርቧል። ከፕሬዚዳንት ኢሳይያስ በተጨማሪ 7 ከፍተኛ ባለስልጣናትን በሰብአዊነት ላይ በሚፈጸሙ ዓለም አቀፍ ወንጀሎች ቡድኑ ወንጅሏቸዋል። ለዚህም እንደመነሻ የሆነው ለሁለት አስርት ዓመታት በእስር ላይ የሚገኘው ኤርትራዊ ስዊድናዊ ጋዜጠኛ ዳዊት ይስሐቅ ጋር በተያያዘ ነው። ባለስልጣናቱ ጠንከር ያለ ምርመራ እንዲከፈትባቸው ጋዜጠኛው በማገት በማንገላታትና ያለበትም ደብዛ በማጥፋት ክስ ይመሰረትባቸዋል ብሎ እንደሚያምን ቡድኑ በድረገጹ አስፍሯል። ዳዊት ይስሐቅ በዓለም ላይ ለረዥም ዓመታት በእስር ላይ የሚገኝ ጋዜጠኛ እንደሆነ ቡድኑ በድረገጹ አስፍሯል። ቡድኑ በመወከል ክስ ያቀረቡት ሁለት ስዊድናዊ ጠበቆች ሲሆኑ ፕሬዚዳንት ኢሳይያስ አፈወርቂን ጨምሮ የውጭ ጉዳይ፣ የፍትህና የማስታወቂያ ሚኒስትሮችና ሌሎች 4 ከፍተኛ ባለስልጣናት ተካተውበታል። ብሯን የአውራምባ ቤተሰቦች አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አውራምባን ሰብስክራይብ አድርጉ።